ባሮቼም ከኔ በጠየቁህ ጊዜ እንዲህ በላቸው፣ እኔ ቅርብ ነኝ፣ የለማኝን ጸሎት በለመነኝ ጊዜ እቀበለዋለሁ። የአላህ መልእክተኛ ሰላምና እዝነት በሳቸው ላይ ይሁንና እንዲህ አሉ፣ የተባረከውና የላቀው ጌታችሁ ሕያውና ለጋሽ ነው። ባሪያው እጆቹን አንስቶ የለመነው እንደሆነ ባዶ እጆቹን ሊመልሰው ያፍራል። የመልካሞች ጥሪ። ለባሮቹ አዛኝነቱን በነፍስህ ላይ የጻፍከው ጌታዬ ሆይ፣ እኔ ከባሪያዎችህ አንዱ ነኝ፣ እዘንልኝ። አንተ የአዛኞች ሁሉ አዛኝ፣ ምንም ጌታ የለም አንተ ብቻ ስትቀር። ምን ያማረ ጌታ፣ ምን ያማረ ፈጣሪ! እወድሃለሁ፣ እፈራሃለሁ። ጌታዬ ሆይ፣ የከለከልከኝን ተዳፈርኩ፣ ያዘዝከኝን አመጽኩ። ነገር ግን ከአንተ ውጪ ምንም ጌታ ለመኖሩን ከልቤ ጥርት አድርጌ እመሰክራለሁ። እንዲሁም መሐመድም የአንተ መልእክተኛ መሆናቸውን እመሰክራለሁ። መልካም ነገሮች ካንተ ናቸው፣ መጥፎ ነገሮች ካንተ አይደሉም። ጌታዬ ሆይ፣ አንተን በብቸኝነት መገዛቴ የቀደመውን ኩፍር መደምሰስ ያልተሳነ፣ የወደፊት ወንጀሌን መማር የማይሳነህ ጌታ ነህ። አላህ ሆይ፣ በመልእክተኛ በማይጽፉ በማያነቡት በነቢዩ መሐመድ ላይ በቤተሰቦቻቸው በሚስቶቻቸውና በዘሮቻቸው መልካምና ንጹሕ በሆኑት ባልደረቦቹ ላይ ሰላምና ሰላት አውርድ። ባሮቼም ከኔ በጠየቁህ ጊዜ እንዲህ በላቸው፣ እኔ ቅርብ ነኝ፣ የለማኝን ጸሎት በለመነኝ ጊዜ እቀበለዋለሁ። የአላህ መልእክተኛ ሰላምና እዝነት በሳቸው ላይ ይሁንና እንዲህ አሉ፣ የተባረከውና የላቀው ጌታችሁ ሕያውና ለጋሽ ነው። ባሪያው እጆቹን አንስቶ የለመነው እንደሆነ ባዶ እጆቹን ሊመልሰው ያፍራል። የመልካሞች ጥሪ።